ምን ግን ቻሌንጅ ታረጋኛለች at the same time ማለት ነው እኔ ምን ለነገ መስማት ብቻ ሳይሆን እኔም ቻሌንጅ ታረጋኛለች አንሺ ማለት ለከኔ እንፈልገው ያነሰው ነው ደስ የሚል ልጅ ድቅናታ ምናምን አይደለም በቃ የሆነ ደስ ይላል ሁሉ ነገር ጻባዩ ምናምን ለሰው ማረግ የሚያስደስተው ሰው ምናምን ለሰው በጣም የሚያዝን ሰው የሚያከብር አመ ስለሆነ አይደለም እንዲያነሰው ስለምፈልግ በቃ ይሄን ቀለበት እሰጥሻለሁ ይሄን ቀለበት እሰጥሻለሁ የሌንሳና የአንሽ ትዳር የተባረከ የአብርሃምና የሳራ በረከት የፈሰሰበት ይሁን ጀራቸውን ከፍ አድርገልኝ የተወለደ አሁንም ወልደው ልጃቸውን እንድስም አድርገኝ ቀሪው ዘመኗ ደግሞ የተባረከ ደስ ይላል ግን እንደጠበቅኩ ምናምን አልሆነልኝም በቃ ደንግጦ ነበር መሰለኝ ትንሽ ፈዘው ነበር ታገቢን ብሎ አስበ ነበር መሰለኝ አዎ ጭጀት ታገባም ብሎ ለምቆይ ነበር ይመስለኛል ደንግጦ ስለነበረ ትንሽ ፈዘው ነበር ግን ምንም አይደለም ከወንዶቹ ይሻላል ቢፈዙም ማለት ነው ስለንኳን ኮምፒውተር ባታረጊ ጥሩ ነው ከምነት አይ ይሻላል ከወንዶቹ ይሻላል እና እነሱንም ጣራው ማመሰግናቸው ሚዜዎችም ለፍተዋል ከኔ ጋር ጥሩ ስራ ሰርተዋል አሳምረውኛል ከእኔ ያጠገብ ቆሞ እነሱን በዚህ አጋጣሚ ቴንክ ላለው ጨፍረው የሚሰራውን ስራ ሰርተው የምላሹ ቀንም በጋርደው ጠብሰው ያለ ሙሽራ ልብስ ነው ከዛ ግን ሰዓት ግን ቆንጆ ናት ቆንጆ በጣም ረብኛለች ግን ያማረችብኝ መጀመሪያ እያወት ቀን ነው ያለ ልብስ ቆንጆ ነው የጠበቅኳት በጣም ያምር ነበር ደስ ይለበረ በጣም ማለት ነው ድሮም ቆንጆ ነው ግን የበለጠ ወርሞ በጣም ቆንጆ ነው የሚያጣው ደስ ብሎኝ ነበር በጣም